ኤክስፓንሽን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ የዕለቱን ትምህርት የሚያስተምሩን መምህር ገብረ መስቀል ኃይለ መስቀል ይሆናሉ። ለሳቸው ተናጋሪ አንደበትን ለኔና ለእናንተ ሰሚ ጆሮና አስተዋይ ልቡናን አምላካችን ያድለን። ቀጥታ ወደ ክቡር መምህራችን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ሰላም ቆሞስ አባ ኪሮስ የዚህ ገዳም ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? እግዚአብሔር አምላካችን ጉባኤያችንን ይባርክልን። ሰምተን ለመዳን ጸልየን ለመሰማት እግዚአብሔር እንዲያበቃን የአምላካችን ቅዱስ ፈቃዱ ይሁንልን። የአባታችን የአቡነ ተክለ ሃይማኖት የእናታችን የቅድስት ክርስቶስ ሰምራ ረድኤትና በረከት በሁላችን ላይ ይደርብን። የትምህርታችን ርዕስ ጻድቃን ምድርን ይወርሳሉ፣ መዝሙር 36 በቅንፍ 37 ቁጥር 29 ላይ ጻድቃን ምድርን ይወርሳሉ ሲል፣ ይህ ምድር አይደለም። ጻድቃን ብቻ የሚገቡበት ሀገር አለ። ለዛ ያብቃን በሉ። ቅዱስ ጳውሎስ የሚያጸድቅ እግዚአብሔር ነው የሚኮንንስ ማን ነው ይል። እግዚአብሔር ከተከለ ማን ይነቅላል? ራእየ ዮሐንስ ምዕራፍ 21 ቁጥር 1 ላይ እንዲላል፣ አዲስ ሰማይ አዲስ ምድር አየው፣ አዲሲቱ ኢየሩሳሌም እንደ ሙሽራ ተዘጋጅታ ትጠብቃቸዋለች ይላል። እንግዲህ ይሄኛው ምድር መቃብር ነው። ይህንን ምድር አለቅም ብለው በዚህ ምድር ላይ የቀሩ ብዙ ናቸው። አዲስ ሰማይ አዲስ ምድር፣ ቅድስቲቱ ከተማ አዲሱቱ ኢየሩሳሌም፣ ጻድቃን የሚገቡባት አገር አለን። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ ይሁን። ጻድቃን ምድርን የሚወርሱበት በሶስት ነገር ነው። አንድ፣ የመጀመሪያው በሃይማኖት ነው። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ይፈረድበታል ይላል፣ ተፈርዶበታልም ይላል። ስለዚህም እኛ እግዚአብሔርን አምነን በእግዚአብሔር መንገድ ሄደን ትእዛዙን ጠብቀን በሕይወት ለመኖር እንችላለን። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። በእምነት እንድናለን። ሁለተኛው ደግሞ መንግሥተ ሰማያትን የምንወርስበት በንስሐ ነው። አዋጅ ታውጇል። እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ምን በሉ? ንስሐ ግቡ። እቺ ነፍስ ንስሐ ያስፈልጋታል፣ መታጠብ ያስፈልጋል። ወገኖች፣ ሰው ሲተኛ ሲነሳ ሲወጣ ሲገባ ሲበላ ሲጠጣ ይታጠባል አይደለም? ልክ ለነፍሳችን ደግሞ ንስሐ ወንደዛ። ሁለተኛው በንስሐ ነው የሚገባው። በየተበዘ ጸጋ እግዚአብሔር ብዙ ኃጢአት የሰሩ ሰዎች ንስሐ ሲገቡ ሲጸጸቱ ሲመለሱ ጸጋ ይበዛላቸዋል ማለት ነው። ጸጋችሁ ይበዛላቸዋል። ፈያታዊ ዘየማን በሕይወቱ ዘመን እኮ ንስሐ ገብቶ ያውቅ? በሕይወቱ ዘመን እኮ እግዚአብሔርን ፈልጎ ያውቅ? ሽፍታ ነው፣ ወንበዴ ነው፣ ሌባ ነው፣ በሰው ደም እጁን ነክሮ የኖረ ሰው ነው። ነገር ግን በዛሽ ደቂቃ ውስጥ በጌታ ቀኝ ተሰቀለና በመስቀል ላይ ሆኖ ተዘከረነ እግዚኦ ውስተ መንግሥት ከብሎ ንስሐ ገባ። አያችሁ፣ ልባችሁ ሲመለስ ሲሰበር ስትጸጸቱ እግዚአብሔር አምላክ በደቂቃ በሰከንድ ይሰማችኋል። አዎ፣ ወዲያውኑ ከጸለየ በኋላ ከተጸጸተ በኋላ ክብሩ ከተገለጸለት በኋላ ጌታ ከግራ ወደ ቀኝ መለስ አለና
ዛሬ ከኔ ጋር በገነት ትሆናለህ አለው። ደስ ይበላችሁ ሁሉ ወዳዳለ ይሁት። የሉቃስ ወንጌል ምዕራፍ 23 ቁጥር 42 ላይ ተመልከቱ። ሁለተኛው ይሄ ነው ምድርን የሚያወርሰው። ሶስተኛውና የመጨረሻው ስጋዬን የበላ በሉስቲ ደሜን የጠጣ የዘላለም ህይወት አለው። ስንቶቻችሁ ናችሁ በዚህ መድኃኒት የተፈወሳችሁ? እንዲህ ይላል ልበ አምላክ ዳዊት እግዚአብሔር በሉስቲ በማእከለ ምድር መድኃኒትን አደረገ። ያ መድኃኒት የተደረገው ለማን ነው? ለኛ። አያችሁ ማእከለ ምድር የተባለች ኢየሩሳሌም ናት። ቀራንዮ መስቀሉ የቆመባት በዛ በቀራንዮ ስጋውን ቆረሰ ደሙን አፈሰሰ ብሉኝ ብሎ ለኔና ለእናንተ ሰጠ። ደስ ይበላችሁ ክብር ለመድኃኒዓለም ይሁን። ዘሪ መስ ብሉኛል ጠጡኛል ከዚህ የበለጠ ምን አለ? የዮሐንስ ወንጌል ምዕራፍ 10 ላይ አይታችሁት እንደሆነ ጥንቁቅ እረኛ እውነተኛ እረኛ ነፍሱን ለበጎቹ አሳልፎ ይሰጣል ይላል። የኛ ጌታ የድንግል ማርያም ልጅ የማረኛ ነው። የበጎች ምዕመናን እናንተ ናችሁ በጎች የተባላችሁ። አዎ በጎችን ጠብቅ። አደራው ለቅዱስ ጴጥሮስ፣ አደራው ለነዚህ ሊቃውንት ካህናት፣ አደራ በጎችን ጠብቅ፣ ግልገሎችን አሰማራ፣ ጠቦቶችን ጠብቅ። አዎ አደራ የተሰጠ የኛ የበጎች እረኛ ነፍሱን ለኛ አሳልፎ ሰጥቷል አልሰጠም? ንገሩኝ። ስለዚህ ስጋዬን የበላ ደሜን የጠጣ የዘላለም ህይወት አለው። ስጋውን ስንበላ ደሙን ስንጠጣ ሶስት ክብር እናገኛለን። የመጀመሪያው የስጋው ደሙ ስራው ኃጢአት መደምሰስ ነው። በልጁ ደም ኃጢአታችሁ ተደምስሶላችኋልና ደስ ይበላችሁ ይላል ቅዱስ ዮሐንስ። ደስ ይበላችሁ ክብር ለመድኃኒዓለም። አንዱ ይሄ ነው። ሁለተኛው ደግሞ ስጋ ወደሙ ስትቀበሉ ስጋችሁ ይቀደሳል። ትንቢተ ዳንኤል ምዕራፍ 12 ላይ ተጽፎላችኋል። ለድነ ቀን የታተሙ ፊታቸውን ወደ ምስራቅ መልሰው እዚች ቤተ ክርስቲያን የተኙ ሁሉ ይነሳሉ። ፊታቸውን ወደ ምስራቅ መልሰው ወደሚገቡበት መንግሥተ ሰማያት አዎ በመቃብር ያሉ ይሰሙኛል ይላል። ስለዚህ ክርስቲያን የትም አይቀበርም። ለምን? ስጋችን የተከበረ ቅዱስ ስለሆነ። እናንተ የእግዚአብሔር ቤተ መቅደስ ናችሁ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ታገኙታላችሁ። ስለዚህ ስጋችሁ ይቀደሳል ስጋ ወደሙ ስትቀበሉ። ሶስተኛው ደግሞ ዮሐንስ ወንጌል ምዕራፍ 6 ቁጥር 56 ስጋውን ስለበላን ደሙን ስለጠጣን ከሱ ጋር የመኖር መብት ተሰጥቶናል። ደስ ይበላችሁ ክብር ለመድኃኒዓለም። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ጀምራችሁ ልባችሁ አይደንግጥ፣ አትታወኩ፣ አዎ አትጨነቁ። እኔና አባቴ ወደ እናንተ እንመጣለን፣ በእናንተም እናድራለን፣ ወደ እኔም ወስዳችኋለሁ። በአባቴ ቤት ብዙ መኖሪያ አለ። አባታችን አቡነ ተክለ ሃይማኖትን የሚረዳቸው የምስራቹንም የሚነግራቸው ከክፉ ነገርም የሚጠብቃቸው ቅዱስ ሚካኤል ነበር። እናም አንድ ቀን ይችን ሰማያዊ ርስት ይችን ጻድቃን የሚወርሷትን ምድር ሰማያዊዋን ርስት ኢየሩሳሌም ሊያሳያቸው ወሰዳቸው፣ ለአቡነ ተክለ ሃይማኖት ማለት ነው። እና 150 የብርሃን አምድ የተተከለበት እርስ በርሱ የሚያበራ ታላቅ አገር አሳያቸው ይላል። ይህ አገር እንዴት ደስ ይላል! ማን ነው ይሄን አገር የሚኖርበት አሉ ለቅዱስ ሚካኤል። ለማ ቢሆን ደስ ይላል አላቸው። አይሱማ ለታደሉ ነው አለ። ለአንተ ቢሆን ደስ ይላል አላቸው። በምን ስራዬ? እስቲ ራሳችሁን ዝቅ አድርጉት። እንደ መላእክት ስድስት ክንፍ ያወጡት ሐዋርያ አቡነ ተክለ ሃይማኖት፣ በምን ስራዬ ነው ይሄ የሚሰጠኝ? እስቲ ተመልከቱ። ራስን ዝቅ ማድረግ፣ በትህትና መኖር። እኔ በምን ስራዬ አሉ። እንግዲያስ ለአንተና ለልጆችህ የተዘጋጀው አገር ይሄ ነው አላቸው ይላል ክብር ለመድኃኒዓለም ይሁን።
ለአንተና ለልጆች ለአቡነ ተክለ ሃይማኖት ልጆች አው አባ ተክለ ሃይማኖት እርዳኝ አማልደኝ አድነኝ ለምትሉ በተስፋ ለምትኖሩ አባታችሁ ርስት ይዞላችኋል ደስ ይበላችሁ ከም ለወዳለም ስለዚህ ስጋውን በመብላት ደሙን በመጠጣት መግባት ይቻላል እናንተ አባት የቡሩካ ዓለም ሳይፈጠር የተዘጋጀላችሁን መንግስተ ሰማያት ውረሱ ብሎ ይሰጣችኋል ደስ ይበላችሁ ከም ለወዳለም ዘይረና መስግኑ ጻድቃን ምድርን ይወርሳሉ ላስተማረን ለመከረን ለገሰጸን ለልዑል አምላካችን ክብር ምስጋና ይድረስ ለማናችን አምላክ ሰማነ አለለለለ ደስ ይበለን እንደምን አደራችሁ እግዚአብሔር ስም የተመሰገነ ይሁን አሜን ከዚህ በመቀጠል የህንጻ ሰሪ ኮሚቴ የሂሳብ የመርመራ ውጤት አቀርባለሁ ቁጥር 5077/589/2017 በ18/02/17 በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት ጽሕፈት ቤት ለመንበረ ክብር ደብረ ታቦር ቅዱስ ሚካኤል እና ቅዱስ አርሴማ ቤተክርስቲያን ሰበካ ጉባኤ ጽሕፈት ቤት አዲስ አበባ ጉዳዩ የሂሳብ መርመራ ውጤትን መላክ ይመለከታል። በደብሩ እየተገነባ የሚገኘው የህንጻ ቤተክርስቲያን አሰሪ ኮሚቴ ከየካቲት 1 ቀን 2015 እስከ መስከረም 30 2017 ዓ.ም ድረስ ለግንባታው የተሰበሰበውና ወጪ የተደረገውን ገቢና ወጪ ሂሳብ ተመርምሮ ውጤቱ እንዲቀርብ በቁጥር 37485892016 በ25/11/2016 ዓ.ም በተጻፈ ደብዳቤ የተመደቡ የሂሳብ ባለሙያዎች ሂሳቡን መርምረው ውጤቱን ከሪፖርት ጋር አቅርበዋል። ስለሆነም በሀገራችን ከጊዜ ወደ ጊዜ የዋጋ ግሽበት በከፍተኛ ደረጃ እየታየበት ያለበት ወቅት በመሆኑ የተጀመረው የህንጻ ቤተክርስቲያን ግንባታ በታቀደለት በጀትና ጊዜ ማጠናቀቅ ይቻል ዘንድ ማህበረ ካህናትና ምዕመናንን በማስተባበር በአጭር ጊዜ ውስጥ ተጠናቆ ለአገልግሎት እንዲበቃ ጥራት እንዲደረግ እየገለጽ ከ1/6/2015 እስከ 30/01/2017 ዓ.ም ድረስ የተሰራ የሂሳብ ሪፖርት ውጤት 17 ገጽ ከዚህ ጋር አያይዘን የላክን መሆኑን እናስታውቃለን። ከመንፈሳዊ ሰላምታ ጋር ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ግልባጭ ለሀገረ ስብከቱ የሰው ሀብት ዋና ክፍል ለሀገረ ስብከቱ የቁጥጥር አገልግሎት ዋና ክፍል ለሀገረ ስብከቱ ሂሳብና በጀት ክፍል ለአራዳና ጉለሌ ክፍላተ ከተማ ቤተ ክህነት ጽሕፈት ቤት ለገዳሙ የህንጻ ሰሪ ኮሚቴ አዲስ አበባ። ከዚህ በመቀጠል ማብራሪያውን ክቡር የገዳማችን አስተዳዳሪ ይሰጣሉ። እኔ ዝርዝሩን ነው ማነበው። የመንበረ ክብር ደብረ ታቦር ቅዱስ ሚካኤልና ጻድቁ አቡነ ተክለ ሃይማኖት ገዳም አዲስ የተመረጡ የህንጻ ሰሪ ኮሚቴዎች የስም ዝርዝር፣ አንደኛ አቶ መንግስቱ ሲያባራ፣ 2 አቶ አለሙ ግርማ፣ 3 አቶ በላይሁን ባጀልኝ፣ 4 አቶ ጠጁ በቀለ፣ 5 አቶ ኃይሉ አስፋው፣ 6 አቶ በላቸው ደመቀ፣ 7 ኢንጂነር ታምራት ደጀኔ፣ 8 አቶ ባይሉ ማስረሻ፣ 9 አቶ ላቃቸው አወቀ፣ 10 አቶ ታፈሰ ደበበ፣ 11 አቶ ስጢፋኖስ ክፍለ ማርያም፣ 12 አቶ ድርባ ኃይለ ማርያም፣ 13 ኢንጂነር እንዳለ ይልማ፣ 14 አቶ ቸሬ ደግፍ፣ 15 አቶ ቡዛየው ሽቴ፣ 16 አቶ እንድፍራው ኢየሱስ፣ 17 አቶ ስንታየው ጸጋ፣ 18 አቶ ፍቃዱ ለማ፣ 19 ኢንጂነር ኤፍሬም፣ 20 አቶ አልታዬ ጌትዬ፣ 21 ሊቀ ጉባኤ ጸጋዬ ንጉሴ፣ 22 አቶ ብርቃየው አላምነው ናቸው። ከዚህ በመቀጠል የዚህን ማብራሪያ ክቡር አባታችን ይሰጡበታል። አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመሠዊያው የዞራችሁ የሰማይ ከዋክብት መስላችሁ የቤተ ክርስቲያን ከዋክብት ምእመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁ እንደምን አደራችሁ?
እንኳን ደህና መጣችሁ። እንግዲህ ዋና ጸሐፊ ተዛዝ ሊቀ ስዩማን እንዳነበሩት የህንፃ ኮሚቴ ከተመረጠበት ለሶስት ዓመታት እናንተ በተመረጠው እናንተ ባዘዛችኋቸው እናንተ ባሰማራችኋቸው ይህንን በሚመስል ግሬሱ ያምራል፣ ሁኔታው ይዞታው ያምራል። በዚህ በሰሩበት ወቅት በየጊዜው ይመረመራል፣ የሶስት ወር ይመረመራል፣ የስድስት ወር ይመረመራል፣ የሩብ ዓመት፣ የግማሽ ዓመት፣ የጠቅላላ ዓመት በሚል ይመረመራል። ይህ የመዋቅሩ የምዕመናን ስጦታ ያላትም የሌለውም ያለውም የሌለውም የበኩሉን የአቅሙን ይሰጣል። ያ በስራ ላይ ውሏል አልዋለም፣ ባክኗል አልበከንም የሚል የበላይ ከሰበካ ጉባኤው ጀምሮ ያየዋል፣ ይመረምረዋል። ያን ደግሞ የሰበካ ጉባኤው በበላይ አካል ያስመረምራል፣ ያጣራል ማለት ነው። በዛ በመጣሪያው ዓመት ባለፈው እንደተነጋገርነው የአገልግሎት ጊዜውን ሲጨርስ የግድ ሂሳቡ ተመርምሮ ተጣርቶ እዳ ያለበት እዳ አለብህ፣ እዳ ከሌለበት ደግሞ አማን በአማን ሽልማት የሚገባው ሽልማቱን፣ ቡራኬ የሚገባው ቡራኬውን ተሰጥቶ እንደ አዲስ ደግሞ ይታያል። እዚህ መሀል እንግዲህ ይህ የነበረው ህንፃ ኮሚቴ ነው የምምላችሁ። እንደው ጠንካራ ኮሚቴ ነው። ቢም ላይ ብቻ መሆኑ አይደለም፣ ከቢም በታች ከፓድ በታች የመጣ ነው። ቀላል አይደለም። አንድ ቤተክርስቲያን ነው የሚያክለው እና ጥሩ ሂደት፣ ጥሩ ስራ፣ ጥሩ ያከናወነ ኮሚቴ ነው። እዚህ ራሳችንም አመንበት የመቀጠል እድሉን እንዲያደርግ ፍላጎትም ነበረም፣ አሁንም እዚያው አልወጣም ማለት ነው። መቼም ትንሽ ቢያዩ አይከፋም ብለን የላይ አካል ጋርም እየተናበብንበት ነው። ስለዚህ ውጤቱ እያያችሁት ነው። ችግር የለበትም ተብሏለኝ። አንድ ጊዜ አመስግኑልን ማለት ነው። ስለዚህ ይህ ነው። እነዚህ አሁን እነዚህ ኮሚቴዎች የጠራናቸው በአንድ ድምፅ ታጸድቁልናላችሁ ብዬ ነው ይህ ኮሚቴ እንትን ያለው። የተጠራችሁት አባቶች እስኪ ወደፊት ብቅ ብትሉ ጥሩ ነው። እነዚህ እንግዲህ በእቅድና ልማት መሰረት እና ማህታዊ የበላይ ጠባቂነታቸውን ያው እንደ ኢንጂነሮቹ ነው የሚሆነው። የበላዩንም ያለውን እንትን አድርገን መልካም ፈቃዳችሁ ከሆነ አንድ ድምፅ ይፈልጋል ከእናንተ። ይህ ኮሚቴ አሁን መመሪያዋን አክብሮ ትእዛዙን አክብሮ እግዚአብሔር መልካም ጊዜ ሶስት ዓመት የምርቃት ጊዜ እንዲሆን ነው የምንፈልገው። ከፍ ስላለ የማቴሪያል እንትን እየቀነሰላችሁ ይሄዳል ብዬ አስባለሁ። ያንን ግን በጋራ አባቶችን በጸሎት እንደው አባታችን ሆይ ሰላምን ሰጥተ ለመፈጸም አውቃቸው ሌት ተቀን እንዲሰራ እፈልጋለሁ። እግዚአብሔር ይርዳን። እግዚአብሔር ከእናንተ ጋር ይሁን። ለአባታችን ቃለ ሕይወት ያሰማልን፣ በሕይወት በጸጋ እግዚአብሔር ይጠብቅልን። እንግዲህ የዛሬው ዋናው ፕሮግራም ይሄ ነበር፣ ተፈጽሟልና እግዚአብሔርን አመስግኑ። በእውነት እግዚአብሔር የተመሰገነ ይሁን። በአዲስ አበባ ሀገረ ስብከት ስራ አስኪያጅ በሊቀ ማእምራን የማነ ብርሃን በእውነት ተፈቷል። ስራችን ይቀጥላል። ለልል በሉ እናመስግኑ። በሆኑ እግዚአብሔር የተመሰገነ ይሁን። እንግዲህ መልካም ነገር ሲሰራ መቼም ፈተና አያጣውምና ፈተናው በትዕግስት ማለፍ ጥሩ ነው። ሌላው ምንድን ነው? እስከ ዛሬ ድረስ የነበረው ህንፃ አሰሪ ኮሚቴ አንድ ህንፃ አስጨርሶ
ሪፖርት አቀርቦ ነበር የሚወርደው አሁን እቅድና መሪ እቅድ ከተዘጋጀ በኋላ አዲስ ህግ ወጥቷል ማለት ነው ይሄ በቅዱስ ሲኖዶስ ተወስኖ መሪ እቅድ ከወጣ በኋላ ማንኛውም ህንጻ አሰሪ ኮሚቴ የሰበካ ጉባኤ አባላት 3 አመት እንዲሆን ከ3 አመት በኋላ ደግሞ ምናልባት የህንጻ ከ3 አመት ከተረፈ ካላለቀ ዳግም የመመረጥ እድል ይኖራቸዋል 1-3 አመት ካረፉ በኋላ ሁለተኛ ለመመረጥ ይችላሉ የሚል መመሪያ ስላለ እንደዛ ማድረግ ይቻላል ስለዚህ በአዲሱ መመሪያ መሰረት በቤተክርስቲያናችን መሰረት እንደዚህ አይነት የሰላም ርክብክብ መደረግ ጥሩ ነው አሁን 17 ገጽ ሪፖርት የቀረበው እነዚህ ኮሚቴዎች ከራሳቸው ገንዘባቸውን ያወጡ ከኪሳቸው ገንዘባቸውን ያወጡ ጥሩ ስራ ሰርተዋል እዳም የለባቸውም የጎደለ ነገር የለባቸውም 17 ገጽ ሪፖርት ነፃ ነው የሚያሳየው ነው የሚሉትና አባካጆ አመስግኑ እንደዚህ ነው በርግጥ እነዛ አባቶች ከራሳቸው ገንዘብ ያወጡ ሰርተዋል ዛ አድርሰዋል በእውነት እግዚአብሔርን አመስግኑላቸው ማለት ሌላው ልክ አሁን ተተኪውም ደግሞ ልክ እንደዚሁ ንጹህ የሆነ ወረቀት ንጹህ የሆነ ምንም የሌለበት ነፃ እንደዚህ አይነት ሪፖርት ደግሞ እንዲታይባችሁ እግዚአብሔር ይርዳችሁ የዛሬ 3 አመት ደግሞ ልክ እንደዚሁ በሀገረ ስብከቱ ተመርምሮ ተፈትሾ እንደዚህ አይነት ሪፖርት ተሰማላችሁ ማለት ነው አመሰግናለሁ አባታችን ወልድ